በመተከል ዞን ተከስቶ የነበረውን ችግር በዘላቂነት ለመፍታት ከ160 ሺህ በላይ የማህበረሰቡን ክፍሎች ጋር ውይይት ማካሄዱን በሚኒስተር ማድረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ አቶ ተስፋዬ ቤልጅጌ አስታወቁ። ውይይቱ የችግሩ ምክንያት እንዲሁም በዞኑ ያለው የመንግስትና የጸጥታ መዋቅርን የፖለቲካ አመራሩ ምን መስራት እንዳለበት የሚሉ ርዕሰ ጉዳዮችን የፈተሸ ነው ተብሏል። ኢየሩሳሌም ሀለገወይን ዝርዝሩን ይዟለች። በመተከል ዞን ሰላም ለማስፈን የተቋቋመው የተቀናጀ ግብረ ኃይል በሁለት ወራት በተከናወኑ ተግባራት ላይ ለሁለት ቀናት ከተወያየ በኋላ ለቀጣይ አቅጣጫ አስቀምጧል። በዞኑ ተከስቶ የነበረውን የጸጥታ መደፍረስን ለማረጋጋት በተቋቋመው ግብረ ኃይል በጸጥታ፣ በፖለቲካ፣ በማህበራዊና በኢኮኖሚያዊ መስኮች የተከናወኑ ተግባራት ውጤታማ መሆናቸው ተገልጿል። ከአካባቢው የሀገር ሽማግሌዎች፣ የሃይማኖት አባቶችና ወጣቶች ቅንጅት በተሰራው ስራ አንጻራዊ ሰላም መምጣት እንደተቻለና ይህም ሰላም አስተማማኝና ዘላቂ እንዲሆን የበለጠ መስራት እንደሚጠበቅ ተመላክቷል። ከዞን እስከ ቀበሌ አመራሩን ህብረ ብሔራዊ አድርጎ የማዋቀር ስራ ተጠናክሮ መቀጠል እንዳለበትም ግብረ ኃይሉ አስገንዝቧል። በዞኑ ያሉ አመራሮች በአካባቢው የተቋቋመው ግብረ ኃይል ቋሚ እንዳልሆነ ተገንዝበው ራሳቸውን ማብቃት እንዳለባቸው አመላክቷል። የቀበሌ መዋቅር አደረጃጀትና ሚሊሻ መልሶ የማደራጀት ስራዎች በአጭር ጊዜ መጠናቀቅ አለባቸውም ተብሏል። የሰላም ኮንፈረንስና እርቀ ሰላም ማካሄዱ ተግባር ተጠናክሮ መቀጠል እንዳለበትም ተገልጿል። አስፈላጊውን ቅድመ ዝግጅት በማድረግ ተፈናቃዮችን የመመለስና ለተፈናቃዮቹ ሰብአዊ ድጋፍ ተደራሽ ማድረግም እንዲሁ። በጸጥታ ችግር ምክንያት የተቋረጡ የልማት ፕሮጀክቶችን በአጭር ጊዜ ወደ ስራ መመለስ እንደሚገባም ግብረ ኃይሉ አሳስቧል። የግብረ ኃይሉ መሪ ሌተናል ጄኔራል አስራት ዲነረው ባለፉት ሁለት ወራት የሀገር መከላከያ ሰራዊት ከክልሉ ልዩ ኃይልና ሚሊሻ ጋር በመቀናጀት በወሰደው የህግ ማስከበር እርምጃ በዞኑ አንጻራዊ ሰላም ተረጋግጧል ብለዋል። ከህግ ማስከበር ዘመቻው ጎን ለጎን ከሀገር ሽማግሌዎች ጋር በተሰራው የሰላም ጥሪ ከ3000 በላይ ታጣቂ ኃይሎች በሰላማዊ መንገድ እጅ መስጠታቸውንም ተናግረዋል። ሰራዊቱ በወሰደው የህግ ማስከበር ዘመቻም ታጣቂው ኃይል ሲንቀሳቀስባቸው የነበሩ ከ170 በላይ ቀበሌዎች ነጻ ማድረግ እንደተቻለም ገልጿል። ሰራዊቱ በዞኑ ዘላቂ ሰላም እንዲሰፍን ለህይወቱ ሳይሳሳ ዝግጁ መሆኑን አረጋግጠዋል። ህብረተሰቡ በማህበራዊ ሚዲያ ለሚሰራጩት የሐሰተኛ መረጃዎች ጆሮውን ባለመስጠት የአካባቢውን ሰላም በመጠበቅ ድጋፍ ሊያደርግ ይገባልን ብለዋል። በሚኒስቴር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪና የግብረ ኃይሉ የፖለቲካ ጉዳዮች አመራር አቶ ተስፋዬ በልጅጌ ኢትዮጵያውያን ከስጋት እንዲላቀቁ አመራሩ የመተከልን ዞን ከጸጥታ ችግር ለማላቀቅ ተግቶ መስራት አለበት ብለዋል። መተከል ዞንን የግድያ ዜና የምንሰማበት ሳይሆን የሁሉም ዜጋ በነጻነት በኩልነት የሚኖርበት የአብሮነት ማሳያ እንዲሁም የእድገትና ብልጽግና ተምሳሌት ማድረግ ይገባል ሲሉ አስገንዝበዋል። ይህን ግብ በማሳካት ሀገራዊ ተልእኮን መወጣት እንደሚገባም አሳስበዋል። አቶ ተስፋዬ በዞኑ ስድስተኛ ሀገራዊ ምርጫ በሰላማዊ ሁኔታና በስኬት እንዲጠናቀቅ አመራሩ አስፈላጊውን ዝግጅት ማድረግ አለበትም ብለዋል። የቤንሻንጉል ጉምዝ ክልል ምክትል ርዕሰ መስተዳደር አቶ ጌታውን አብዲሳን በቀበሌ ደረጃ ህዝቡን የሚመስል አደረጃጀቶች ለማዋቀር የተጀመረው ስራ ተጠናክሮ መቀጠል አለበትም ብለዋል። ከኦሮሚያና ከአማራ ክልሎች የመጡ አመራሮችን አቅም ተጠቅሞ በቀጣይ ለሚሰሩ ስራዎች ዝግጅት ማድረግ እንደሚያስፈልግም ተናግረዋል። ግብረ ኃይሉ በአጭር ጊዜ ስራውን አጠናቆ ሊወጣ ስለሚችል የጸጥታ የመንግስት መዋቅራዊ ስራና የድርጊት ስራ ለመረከብ አመራሩ ወደ ተግባር መግባት አለበትም ሲሉ አስገንዝበዋል።